ሰላም ጤና ይስጥልን። የፈታ ዴሌ ሰዓቱ መረጃ ላይ እንገኛለን። ዕለተ ማክሰኞ ከረፋዱ የተሰሙና ለእናንተ ይመጥናሉ ያልናቸውን መረጃዎች አሰናድተናል። በቅድሚያ ከያዝነው እናስተዋውቅ። ጥቁር ለብሰን ስራ ስንገባ ተከለከልን ስትል የመስሪያ ቤቷን ህገወጥ ድርጊት ያጋለጠችው የመንግስት ሰራተኛ ከስራ መባረሯ እያነጋገረ ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጠበቆች በጉዳዩ ሊገቡ መሆኑ ተሰምቷል። መረጃውን አያይዘን እናደርሳለን። ህወሓት የካቲት 11ን የድጋፍ መጥሪያ አድርጎታል። ለወትሮ የልደት ያህል የሚያከብረው ይኸው የካቲት 11 ከሁለት ዓመቱ ጦርነት በኋላ ለመጀመሪያ ጊዜ ከመቀሌ እስከ አሜሪካ የዘለቀ አከባበር አሳይቶበታል። በአሜሪካ የነበረውን አከባበር የተመለከተ መረጃ አጠር አድርገን ይዘናል። የአማራ ክልላዊ መንግስት በድንገት ያልተጠበቀ መግለጫ አውጥቷል። ክልሉን የሚመራው የአማራ ብልጽግና ከተነሳበት የዘመነ ህወሓት የብአዴን ዘመን ጀምሮ እስከ ዛሬም ድረስ በዚህ ደረጃ በጠንካራ ቃላትና አገላለጾች የወጣ መግለጫ የለውም እየተባለም ነው። የመግለጫው ይዘት በዋናው ብልጽግናና በአማራ ብልጽግና መካከል ልዩነቶች ከመኖር ባለፈ እየሰፉ መሄዳቸውን የሚያሳይም ነው እየተባለለት ነው። መግለጫውን ቃኝተን መረጃውን ወደ እናንተ ለማድረስ አዘጋጅተነዋል። ውዝግብ የፈጠሩት የአዲስ አበባ አውቶቡሶች ግዢ ሚስጥር ወጣ። በጥቁር ገበያ የምንዛሬ ዋጋ መገዛታቸው ተጋለጠ። በጉዳዩ በመስተዳደር ውስጥ ያሉ ያወጡትን መረጃ በጥንቅራችን አካተናል። አማራ ክልል ከሰሜኑ ጦርነት ውድመት ለማገገም 475 ቢሊዮን ብር ይጠይቃል መባሉን ከዝርዝር መረጃው ጋር ይዘናል። እንዲሁም አጠር ባሉ መረጃዎች ኢትዮጵያና አቡዳቢ በመከላከያ ኢንዱስትሪ ልማት ስለመፈራረማቸው አክለን ይዘናል። ቻናላችንን ላይክ፣ ሼርና ሰብስክራይብ በማድረግ በየዕለቱ የሚለቀቁት መረጃዎቻችን እንዲደርሶት ያድርጉ፣ ለሌሎችም ያጋሩ መልእክታችን ነው። ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት እየጠየቅን አሁን በቀጥታ ወደ ዝርዝር መረጃዎቻችን እንውሰዳችሁ። የአማራው ብልጽግና አምርሯል። በጥላቻ የጸና መንግስት የለም። የአማራ ክልል መንግስት በትላንትናው ዕለት እስከ ዛሬም ሲያወጣቸው ከነበሩት መግለጫዎች በተለየ ሁኔታ ጫንና ጠንከራ ያለ መግለጫን አውጥቷል። አንዳንዶች ካለፈው የብአዴንም ሆነ ከአሁኑ የአማራ ብልጽግና አካሄድና የፖለቲካ ቁመና ጋር እያስተያዩ በእርግጥ ይሄ የአማራ ክልላዊ መንግስት መግለጫ ነው ሲሉም ሲጠይቁ ተስተውሏል። ትላንት ምሽት በድንገት በክልሉ ሚዲያዎች የተለቀቀው ይኸው መግለጫ የአማራ ክልል የመንግስት ኮሚኒኬሽን ቢሮ በኩል የወጣ ሲሆን ከቃላት አጠቃቀሙ እስከ ሀሳብ ገለጻው ድረስ ጠንከር ብሎ የታየና ለህዝቡም ጭምር ጠንከር ያለ ጥሪን ያስተላለፈው ነው የታየው። በትላንት የታሪክ ምርኮኞችና በነገው ተስፋችን ቁማርተኞች ህልውናዋን የማታጣ አገር መገንባት ከሁላችንም የሚጠበቅ ኃላፊነት ነው በሚል ነው የመግለጫው ሀሳብ በርዕሱ የሚንደረደረው። በምድራችን ካለፉት የስርዓተ መንግስታት ታሪክ ውስጥ በራሳቸው ህዝብ መካከል ተቃርኖን እየሸመኑ አንዱን የማህበረሰብ ክፍል ከሳሽ፣ ሌላኛውን ደግሞ ተከሳሽ የሚያደርግ ጥልፍ በመጎንጎን የሀገረ መንግስትነት ህልውናቸውን ያጸኑም ሆነ ዘላቂ ሰላምና እድገታቸውን ያረጋገጡ መንግስታት ተብለው ለአብነት ያህል እንኳን ስማቸው የሚጠቀስ ነገስታትም ሆኑ መንግስታት የሉም ያለው ይኸው መግለጫ፣ እንዳለመታደል ሆኖ ከታሪክም ሆነ ከአሁናዊ ነባራዊ ሁኔታዎች ላይ ተመስርቶ የአንድ ሀገር ህዝብን በአንድነትና እኩልነት ላይ በተመሰረተ ዴሞክራሲ አስተሳሰብ ህዝብና ሀገራቸውን ለመለወጥ ከመታተር ይልቅ በየሚዲያው የጥላቻ ተረክን እየነዙ ፖለቲከኞች በፖለቲካ ገበያ ውስጥ ናኝተው ይታያሉ በማለትም ወቀሳውን አጥብቆ ሰንዝሯል። ይህ መግለጫ ከመውጣቱ በፊት በተለያዩ የአመራር ደረጃ ላይ ያሉ የአማራ ብልጽግና የአመራር አባላት በተለያዩ ጊዜያት ሲወያዩ የነበረ መሆኑን የታወቀው ክልሉ ከጦርነቱ ጋር በተያያዘ የደረሰበት ውድመት በድህረ ጦርነቱ መልሶ ግንባታው በኩል በፌዴራሉ መንግስት የተሰጠው የመልሶ ግንባታ ትኩረት አናሳ መሆን፣ ከአዲስ አበባ ሁሉም የመግቢያ መንገዶች ክፍት በሆኑበት ሁኔታ የአማራ ክልልን ከአዲስ አበባና ሌሎች የሀገሪቱ አካባቢዎች የሚያገናኙ መስመር በተደጋጋሚ መዘጋትና የመንገደኞች ወደ መጡበት መመለስ፣ ከኦሮሚያ ክልል ወደ አማራ ክልል እየተፈናቀለ ወደ ክልሉ የሚገባው የአማራ ተወላጅ በከፍተኛ ቁጥር መጨመርና ሌሎች መሰል ፖለቲካዊ ጉዳዮች በአማራ ብልጽግና አመራሮች በኩል ከፍተኛ የሆነ ቅሬታን እየፈጠረ መሄዱን ነው መረጃዎች የሚያመለክቱት። አሁን ባለው ሁኔታም በራሱ የገዢው የብልጽግና ፓርቲ ውስጥ የውስጥ አሰራር ነገሮችን የመጨረሱ ጉዳይ እያለቀ ነገሩን ለህዝብ የማሳወቅ እንቅስቃሴ ይመስላል የትላንቱ የአማራ ክልላዊ መንግስት መግለጫ። በተለይ ደግሞ ከትርክትና ታሪክ ጋር በተያያዘ የሚነሱት ጉዳዮች ጭምር ይሄው የታሪክ ምርኮኞች በሚል ዋና ጭብጥ ይድረስ የተባለው የክልሉ መግለጫ አመልክቷል። መታወቅ ያለበት ሀቅ የትላንት መጥፎ ታሪክ ጠበቃዎች አይደለንም፣ ልንሆንም አንችልም። ሆኖም ግን ታሪክ ትምህርት ቤት መሆኑን እናምናለን። የትላንት ታሪካችንም ቢሆን መጥፎ ብቻ አይደለም። መጥፎ ታሪክ ካለም ለመጥፎ ታሪኩ ጠበቃ የመሆን ፍላጎት የለንም። ይልቁንም የትላንትናውን መጥፎ ታሪክ ላለመድገም እንጥራለን። አብዛኛውን በጎን የጋራ ታሪካችንን ደግሞ አሻሽለን ትውልድን ለመጥቀም እንተጋለን። ነገር ግን የትላንት የታሪክ ምርኮኞች ሆነን ህዝባችንን ለፖለቲካ በሽታ የማጋለጥ ፍላጎቱም ትልሙም የለንም፣ አላማችንም አይደለም ያለው ይኸው የአማራ ክልላዊ መንግስት መግለጫ አክሎም፣ ይሁን እንጂ አሁን የትላንት ታሪክ ምርኮኛ ፖለቲከኞች ታሪክን እያዛቡ በማመንዠክ ዛሬያችንን ስለ ነገው ተስፋችን ከመስራት ይልቅ ስለ ትላንቱ ተረክ ታሪክ እሰጥ አገባ መቆም የትውልዳችን ወትራዊ ውሎ ሲሆን ይስተዋላል ያለ ሲሆን አክሎም
ይህ ወቅት መላ ኢትዮጵያዊ እንደ አንድ ልብ ተባብሮ የታሪክ ምርኮኞቹን መታገል የሚያስፈልግበት ወሳኝ ምዕራፍ እየሆነ መጥቷል ብሏል። ይህ መግለጫ በእርግጥ በስም በቀጥታ ማንን ይመለከታል በሚለው ዙሪያ ግን አንባቢው ወይም ሰሚው አገናዝቦ ይረዳው በሚል የተተወም ይመስላል። ወደ ቀጣዩ መረጃችን አለፍን። ውዝግብ የፈጠሩት የአዲስ አበባ አውቶቡሶች ግዢ ሚስጥር ወጣ። በጥቁር ገበያ የምንዛሬ ዋጋ መገዛታቸው ተጋለጠ። የአዲስ አበባ መስተዳደር የከተማውን ትራንስፖርት ችግር ለማሻሻል በሚል የገዛቸው 200 አውቶቡሶች ዋጋ ጉዳይ ከሰሞኑ እጅግ ሲያነጋግር ነበር። አውቶቡሶቹ የተገዙበት ከ3 ቢሊዮን ብር በላይ ዋጋ እጅግ መጋነኑን ከህዝብ ቅሬታ ሲቀርብ ነበር። ለቅሬታው መስተዳደሩ እስካሁን ዝምታን መርጧል። ሆኖም በመስተዳደር ውስጥ ያሉና ለጉዳዩ ቅርበት ያላቸው ሰዎች ስለ ሁኔታው መረጃ አውጥተዋል። መስተዳደሩ ከዚህ ቀደም የትራንስፖርት ክፍተቱን ለመምላት የግል ትራንስፖርት ያላቸውን ባለሀብቶች በስራ መግቢያና መውጫ ሰዓት መኪኖቻቸው አገልግሎት እንዲሰጡ ሲያደርግ ነበር። ለዚህ አገልግሎት መስተዳደሩ በየአመቱ ለባለሀብቶች 600 ሚሊዮን ብር ሲከፍል ነበር። ይህንን ለማስቀረት አውቶቡሶቹን በራሱ ገዝቶ ለማቅረብ የወሰነው የከተማ መስተዳደር ዶላር ጠይቆ በመንግስት ሊቀርብለት ባለመቻሉ ጨረታ በማውጣት ባለሀብቶች በራሳቸው ዶላር ገዝተው እንዲያቀርቡና ክፍያውን በብር ታስቦ እንዲሰጥ ጥሪ ያደርጋል። ይህንን ለማድረግ የደፈረ ባለሀብት በሁለት ጨረታ የጠፋ ሲሆን በስተመጨረሻ ብራይተን ትሬዲንግ የሚሰኝ አስመጪና ላኪ ጨረታውን ያሸንፋል። ግዢውም ተፈጽሞም ከሰሞኑ ወደ ሀገር ውስጥ የገቡ 100 አውቶቡሶች ወደ አገልግሎት ገብተዋል። አውቶቡሶቹ ሞተራቸው የጀርመን ሲሆን አካላቸው ደግሞ በቻይና የተሰሩ መሆኑም ተነግሯል። ከንቲባ አዳነች መረጃውን ይፋ ባደረጉበት ወቅት ብራይተን የተሰኘውን ድርጅት አመስግነው ነበር። አስመጪና ላኪ ድርጅቱ አውቶቡሶቹን ገዝቶ ያስረከበበት ዋጋ እያንዳንዱ 19 ሚሊዮን ብር ሲገመት በዶላር የህጋዊ ምንዛሬ ሲታሰብ አንዱ አውቶቡስ 330 ሺህ ዶላር ይሆናል። ይህ እጅግ የተጋነነው መጠን ያለው ገንዘብ በህዝብ ዘንድ ጥርጣሬ ማሳደሩ ታዲያ ተገቢ ነው። በዓለም አቀፍ ገበያ አንድ አውቶቡስ ዋጋ እንደ ጥራቱ ቢለያይም ከ150 ሺህ እስከ 230 ሺህ ይሆናል። ከዚህ አንጻር መስተዳደሩ የተረከበበት ዋጋ ከፍተኛ ክፍተት አለው። የመስተዳደሩ ኃላፊዎች ግን ያንን ያህል የተጋነነ አይደለም ይላሉ። ምክንያቱን ሲያስቀምጡም ኩባንያው በመደበኛ የባንክ ምንዛሬ ዋጋ ሳይሆን በጥቁር ገበያ የዶላር ተመን መሆኑን ተናግረዋል። በጥቁር ገበያ 1 ዶላር እስከ 100 ብር ሲደርስ በዚህ ስሌት ግዢው መፈጸሙን ተናግረዋል። በዚህ መሰረት ድርጅቱ አንድ አውቶቡስ በ190 ሺህ ዶላር የገዛ ሲሆን ተጨማሪ ወጪዎች የተጠቀሰውን ሂሳብ አምጥተውታል ተብሏል። በጉዳዩ ሲሰማ እንደነበረው ሳይሆን ለእያንዳንዱ አውቶቡስ 30% ታክስ መከፈሉ አውቶቡሶቹን ከቻይና ጅቡቲ፣ ከጅቡቲ አዲስ አበባ የትራንስፖርት ክፍያ እንዲሁም የወደብ ቆይታ ክፍያና ያስመጪ ድርጅቱ ትርፍ ሲሰላ ዋጋው ይመጣል። ታዲያ መስተዳደሩ አውቶቡስ ገዝቶ ችግር ለመፍታት መፈለግና በዶላር እጥረት በብር መክፈል የመቻል አቅም ለችግሩ ምክንያት ሆኗል ሲሉ ማንነታቸው እንዳይገለጽ የጠየቁ ባለሙያ ለዜና ምንጩ ጉዳዩን አስረድተዋል። በቀጣይ ርዕሰ ጉዳይ ጥቁር ለብሰን ስራ ስንገባ ተከልክለናል ያሉ ከስራ ተባረሩ። የቤተ ክርስቲያኗ ጠበቆች ጉዳዩን እንይዘዋለን ብለዋል። ላለፉት 3 ሳምንታት ስትፈተን በነበረችው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መከፋፈልን እምቢ ያሉ የእምነቱ ተከታዮች ብዙ መስዋዕትነት ከፍለዋል። ከሁሉም በላይ እጅግ ስነ ስርዓት ባለው አካሄድ ከቤተ ክርስቲያኑ ብቻ የተሰጠውን ትእዛዝ ሲፈጽሙ መታየቱ የሚደነቅ ነው። መሀል አዲስ አበባ በሺዎች ለጸሎት ጥቁር ለብሰው ወጥተው አንድ መስታወት አለመሰበሩ ለህዝቡ ሰላማዊነት ማስረጃ ነበር። አሁን ችግር ካለፈ በኋላ ምዕመናኑ ላይ የሚወሰደው አግባብ ያልሆነ እርምጃ ግን ቀጥሏል። በርካቶች አሁንም በእስር ላይ ሲሆኑ ከስምምነቱ በኋላ እንደሚፈቱ የተነገረውም በጊዜ አልሆነም። ቤተ ክርስቲያኗ 3 ቀናት በቆየው ጾምና ምህላ ምዕመናን ጥቁር እንዲለብሱ በጠየቀችው መሰረት የሐዘን መግለጫውን ለብሰው ወደ ስራ ገበታቸው ያመሩ በጊዜው በየመስሪያ ቤቱ እንዳይገቡ መከልከላቸው ይታወሳል። በአንድ መስሪያ ቤት ክልከላውን ያጋለጠች አንዲት ባለሙያ አሁን ከነጭራሹ ከስራ መባረሯን፣ ከደሞዝ መታገዷን ይፋ አድርጋለች። በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የህግና ቴክኒክ ጉዳዮች ዳይሬክቶሬት የድጋፍና ክትትል ቅሬታ አቤቱታ አፈታት ስራ አመራር ባለሙያ የሆኑት ወይዘሮ በለጡ ዘለቀ በፌስቡክ ገጻቸው ከስራና ደሞዝ መታገዳቸውን የሚገልጸውን ደብዳቤ አያይዘው መልእክት አድርሰዋል። የአዲስ አበባ መሬት ልማትና አስተዳደር ቢሮ ጥቁር ለብሳችሁ ቢሮ አትገቡም፣ ለምን ተባልም በሚል ድምጼን በማሰማቴ ከስራና ደሞዝ የሚያግድ ደብዳቤ በተጻፈ በ13 ቀኑ ዛሬ ማገጃው ደርሶኛል። እንኳን መታገድ መሞት አለ ሲሉ ጽፈዋል። መስሪያ ቤታቸው እገዳ መጣሉ ያሳወቀበትን ደብዳቤ ማያይዘው ያወጡ ሲሆን ከተሰጡት ተግባርና ኃላፊነት ውጪ ተሳትፈው የተገኙ በመሆኑ ጉዳዩ በተቋሙ የዲሲፕሊን ኮሚቴ ታይቶ ውሳኔ እስኪያገኝ ድረስ ስራና ደሞዝ አግዶ ማቆየት አስፈላጊ ሆኖ ተገኝቷል ይላል። አሁን እግድ የተፈጸመባቸው እኚህ ሰራተኛ በጊዜው ያለውን ክልከላ በሚዲያ ላይ በመቅረብ ማጋለጣቸው ይታወሳል። ታዲያ ጉዳዩ አሁን ላይ እንደተመለከቱት የገለጹት የቤተ ክርስቲያኗ ጥብቅና ቡድን አስተባባሪ አቶ አንዱ አለም በኬቶ ገዳ ጉዳዩን እንደሚይዙት መልስ ሰጥተዋል። በማህበራዊ ድረገጻቸው ባሰፈሩት መልእክት እንዲህ ብለዋል። በጣም ብዙ ሰዎች ስማችንን ስላነሳችሁን አንድ ላይ መልስ ለመስጠት ያህል የወገናቸውን ሞት ተከትለው ጥቁር ልብስ በመልበሳቸው ከስራ የታገዱትን ግለሰብ ጉዳይ ዜና ይመጣልን ዛሬ ከጊዜያዊ የህግ ኮሚቴው ስብሰባ ስንበተን ነበር።
ከሰሞኑ የታሰሩ ሰዎች ብዛት የፖሊስ እንቢተኝነት አካሄድ በጣም አስቸጋሪ እየሆነብን ስለመጣ ዛሬ ከ9 ሰዓት እስከ ምሽት 1 ሰዓት ድረስ የዘለቀ አስቸኳይ ስብሰባና በድጋሚ የሥራ ክፍፍል ማድረግ ነበረብን። ተለቅ ያለ ቲም አዋቅረን የነገና የቀጣይ ቀናት የሥራ ክፍፍልን አድርገን ተለያይተናል። እኔ በበኩሌ መኪና ውስጥ ደርሼ ስልኬን ሳበራ ነው ይሄኛውን ዜና የሰማሁት። ለቡድኑ አባላት አሳውቅያለሁ። በአስቸኳይ ተሰብስበን ምላሻችንን ነገ እናሳውቃለን። ማንም የሥራ ኃላፊ እንዳሾ የሚሆንበት ጊዜ ማብቃት አለበት። አይዞሽ እህታችን ብለዋል። በግለሰቧ ከሥራ መታገድ ቁጭት የተሰማቸው በርካታ ሰዎች ሐሳባቸውንም እየገለጹ ይገኛል። ወደ ተከታዩ ርዕሰ ጉዳያችን ስንወስዳችሁ አማራ ክልል ከሰሜኑ ጦርነት ውድመት ለማገገም 475 ቢሊዮን ብር ይጠይቃል ተባለ። የአማራ ክልል በሰሜኑ ጦርነት በመሰረተ ልማትና በዜጎች ላይ ከደረሰው ውድመት ለማገገምና መልሶ ለመገንባት በድምሩ 292 ቢሊዮን ብር ያህል እንደሚያስፈልገው ለዜና ምንጩ ተናግሯል። በአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ማቋቋም እና ግንባታ ፈንድ ጽህፈት ቤት ስራ አስኪያጅ ዶክተር አባተ ጌታሁን ለዜና ምንጩ እንደገለጹት ጦርነቱ ያደረሰው ውድመት በገንዘብ ሲሰላ 475 ቢሊዮን ብር ደርሷል። የገንዘብ መጠኑ በመሰረተ ልማት ላይ ብቻ የደረሰውን ውድመት የሚመለከት ሲሆን በክልሉ ያሉ በግጭት ሳቢያ የተፈናቀሉ ዜጎችን 2.4 ሚሊዮን ዜጎች ለማቋቋም የሚያስፈልገው ገንዘብ ሲጨመር የገንዘብ መጠኑ 292 ቢሊዮን ብር መሆኑን ዶክተር አባተ ጌታሁን ተናግረዋል። በሰሜኑ ጦርነት 12 ሚሊዮን ያህል የክልሉ ህዝብ በቀጥታም ይሁን በተዘዋዋሪ ጉዳት እንደደረሰበት ያስረዱ ስራ አስኪያጁ 1075 የክልሉ ቀበሌዎች በቀጥታ በጦርነቱ ጉዳት የደረሰባቸው ናቸው ብለዋል። የመልሶ ግንባታ ስራው በቅርቡ ጦርነቱ የከፋ ጉዳት ባስከተለባት በሰሜን ወሎ ወርቄ በምትባል ቦታ ይፋ መደረጉን ያስታወሱት አባተ የመልሶ ግንባታውን በአምስት ዓመት ጊዜ ውስጥ የማጠናቀቅ እቅድ መያዙንም አስረድተዋል። በትምህርት፣ በጤና፣ በግብርና፣ በሴቶች፣ በወጣቶች፣ በስራ ክህሎት ዘርፎች ላይ ስራዎች እየተከናወኑ መሆኑን ለዜና ምንጩ አስረድተዋል። የክልሉ መንግስት እስካሁን 1 ቢሊዮን ብር መድቦ ችግሩ የባሰባቸውን 22 ትምህርት ቤቶችና 11 የጤና ማዕከላት እያስገነባ ይገኛል። የፌዴራሉ ትምህርት ሚኒስቴር ደግሞ 45 ትምህርት ቤቶች በክልሉ እያስገነባ ይገኛል ብለዋል። የዓለም ባንክ የመደበው 300 ሚሊዮን ዶላር በጦርነቱና በሌሎች ግጭቶች ጉዳት ለደረሰባቸው ለአማራ፣ ኦሮሚያ፣ አፋር፣ ትግራይ፣ ቤንሻንጉል ጉሙዝ ክልሎችና ለኮንሶ አካባቢ እንደሚከፋፈል የተገኘው መረጃ ያመለክታል። የየክልሎቹ ተወካዮች ባለፈው ሳምንት አዳማ ላይ የተገኘው ድጋፍ በሚከፋፈልበት ቀመር ላይ ውይይት ማድረጋቸውም በመረጃው ተሰምቷል። የአማራ ክልል አሁንም ቢያንስ በየቀኑ 1000 ያህል ተፈናቃዮችን ከኦሮሚያ እየተቀበለ መሆኑንና የሰብአዊ ቀውሱ የማያቋርጥ በመሆኑ ክልሉ በተረጋጋ መልኩ የተቸገሩትን መደገፍ አዳጋች እንደሆነበት ኃላፊው አሳስበዋል። የክልሉ ማህበረሰብ፣ ለጋሾችና መንግስት በጋራ ድጋፍ ካላደረጉ የመልሶ ማቋቋሙ ስራ የተሳካ ሊሆን አይችልም ያሉት ዶክተር አባተ ጌታሁን ሁሉም ወገን ርብርብ እንዲያደርግ ጥሪ አድርገዋል። ወደ ቀጣይ መረጃችን አለፍ። ህወሓት ከሁለት ዓመቱ ጦርነት በኋላ የልደት ያህል የሚቆጥረውን የካቲት 11 በቀዘቀዘ ሁኔታ አክብሯል። በዓሉን የድጋፍ መጥሪያ ለማድረግም ሞክሯል። የትግል ፍሬ ብሎ ባብራራው ሪፖርት ዛሬም ራሱን ለትግራይ ስለት ልጅ አድርጎ መቁጠሩን አመላካች ሲሆን ይህንኑ በዓል በአሜሪካ የሚኖሩ ደጋፊዎቹ እንዲያከብሩት አድርጓል። በትግራይ ክልል ለሁለት ዓመታት ያህል የተካሄደው ደም አፋሳሽ ጦርነት በአፍሪካ ህብረት ሸምጋይነት እልባት ማግኘቱ በውጭ ለሚኖሩ የትግራይ ማህበረሰብ አባላት ትልቅ እፎይታ ማስገኘቱ ነው በዚሁ በዓል ላይ ተነገረው። በአትላንታ ጆርጂያ በተካሄደው የህወሓት 48ኛ ዓመት አከባበር ላይ የተሳተፉት እንደሚሉት የሰላም ሂደቱ በውጭ በሚኖሩ የትግራይ ማህበረሰብ አባላት በኩል ሙሉ ድጋፍ ያለው ነው። በዚያው በአትላንታ የህወሓት በዓል አከባበር ላይ የተሳተፉትን ዋቢ አድርጎ የዘገበው የጀርመን ድምፅ ሲሆን አስተያየታቸውም እንዲህ ይላል። የሰላሙን ሂደት ደግፈነዋል። የትግራይን ህዝብ ፍላጎት ነው እዚህ የምናንጸባርቀው። ለትግራይ ህዝብ የአንድ ቀን ሰላም በጣም ብዙ ነገር ይቀይራል። የተወሰነ ተስፋም አለ። ተዘግቶ የነበረው የተወሰነ እርዳታ፣ የተወሰነ ህክምና መግባቱና ከቤተሰቦቻችን ጋር ያለውን በሙሉ ባናውቅም ቢያንስ በህይወት ያሉት በተፈጠረው ትንሽ የማህበራዊ አገልግሎት መከፈት እኛም ከቤተሰቦቻችን ትንሽ የተስፋ ድምፅ መስማት ጀምረናል እና ይህ የሰላም ውል የምንደግፈው ነው። ይህ የሰላም ውል የተሟላ እስኪሆን ድረስ ሰላም ወደ ኋላ እንዳይመለስም መልሰን ወደ ችግር እንዳንገባ እኛም የበኩላችንን ድርሻ የምንወጣበት ነው ሲሉ ተሰምተዋል። በመጨረሻው መረጃችን ኢትዮጵያና ኤምሬት የመከላከያ ኢንዱስትሪ ልማት ለማድረግ ስምምነት ፈረሙ። ኢትዮጵያና አቡዳቢ በመከላከያ ኢንዱስትሪ ልማትና ኢንቨስትመንት መስኮች በጋራ ለመስራት ተስማሙ። በመከላከያ ሚኒስትሩ ክቡር ዶክተር አብርሃም በላይና በመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም በክቡር ጄኔራል አበባው ታደሰ የተመራ ልዑክ የመከላከያ ዓለም አቀፍ ኤግዚቢሽንና ኮንፈረንስ በአጭሩ IDEX 2023 ላይ ለመሳተፍ አቡዳቢ ገብቷል። በቆይታቸው ከዓለም አቀፍ የመከላከያ ኤግዚቢሽንና ኮንፈረንስ ተሳትፎ ጎን ለጎን ከተባበሩት አረብ ኤምሬት ምክትል ጠቅላይ ሚኒስትር ከክቡር ሼክ መንሱር ቢን ዛይድ አልናህያን፣ ከመከላከያ ጉዳዮች ሚኒስትር ዴታ ከክቡር መሐመድ አህመድ አልባዋዲ እንዲሁም ከሌሎች ከፍተኛ ወታደራዊ ባለስልጣናት ጋር ተነጋግረዋል።
በሁለቱ ሀገራት መካከል እስካሁን የነበሩ አጠቃላይ ትብብሮችን ይበልጥ ማጠናከርና ማስፋፋት በሚቻልበት ሁኔታ መክረዋል። የኢትዮጵያና የተባበሩት አረብ ኤምሬቶች ወዳጅነትና ትብብር የቆየ ቢሆንም ይህንኑ በጎ ገጽታ ለማስቀጠል በቀጣይ አብሮ ለመስራት በሚቻልባቸው ዘርፎችም ተወያይተዋል። የመከላከያ ኢንዱስትሪ ልማትና ኢንቨስትመንት ስራዎች በተቋሙም ሆነ በሀገራችን ላይ ያለውን ዘላቂ ጠቀሜታ በመገንዘብ በእነኚህ ዘርፎች የመልካም ተሞክሮ ልውውጥ ከማድረግ ባለፈ ይበልጥ ማስፋት በሚቻልባቸው መንገዶች በዝርዝር ተወያይተዋል። በዚህ ወሳኝና ትልቅ ዓለም አቀፍ ኤግዚቢሽን ላይ ከ1350 በላይ ወታደራዊ ቴክኖሎጂ አምራች ኩባንያዎች መሳተፋቸውም ተነግሯል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።